የንጉስ ኃይለ መለኮት ሣህለ ስላሴ የንጉሰ ነገስት ዳግማያት ሜኒሊክ አባት ወንድም የታላቁ ንጉሰ ነገስት ዳግማያት ሜኒሊክ አጎት ነኝ። በጀግንነቴ ዳግማያት ቴድሮስን ጭምር ያስጨነቁ ጀግናም ነኝ። ራስ መኳንንት ራስ ዳርጌ ሣህለ ስላሴ ይባላሉ። ከዚህ ዓለም በሞት የተለየሁት ከዛሬ 118 ዓመት በፊት በወርሃ መጋቢት አጋማሽ ነበር። እኔ የስመጥሩ የሸዋ ንጉስ የንጉስ ሣህለ ስላሴ ወሰን ሰገድ ልጅ ነኝ። ናቴ ወይዘሮ ወርጌ ይባላሉ። የደጃዝማች አስፋው፣ የደጃዝማች ደስታ፣ የፊታውራሪው ሸዋረገድ፣ የወይዘሮ ተሰሜ፣ የወይዘሮ አስካለ፣ የወይዘሮ ፀሐይ ወርቅና የልጅ ጉግሳ አባትም ነኝ። እንደምታውቁት ልጅ ወይዘሮ ተሰሜ ዳርጌ የልዑል ራስ ካሳ ኃይሉ እናት ናት። በ1822 ዓመተ ምህረት ሸዋ ውስጥ ነበር የተወለድኩት። የልጅነት ጊዜን በአንኮበርና ባንጎለላ ሳለፌ ወደ ጎንደር በተጓዝኩበት ወቅት በሰላይነት ተጠርጥሬ ለእስር ተዳርጌ ነበር። ይሁን እንጂ ንጹህነቴ ታውቆ ነጻ ከወጣሁ በኋላ በመልካም ጠባይ በጦር ሜዳ ጀግንነቴ በንጉሠ ነገሥት ዳግማያት ቴዎድሮስ ዘንድ ተወዳጅነትን አተረፍኩ። በዚህ ምክንያት ንጉሠ ነገሥት ዳግማያት ቴዎድሮስ ዳሩ፣ ዳርዬ እያሉ ይጠሩኝ እንደነበር በታሪክ ሳትሰሙ አትቀሩም። የኔ የርዕሰ መኳንንት ራስ ዳርጌ ሣህለ ስላሴ ጀግንነት ንጉሠ ነገሥት ዳግማያት ቴዎድሮስን ጭምር ያስጨንቅም ነበር። በንጉሠ ነገሥት ዳግማያት ቴዎድሮስ ጊዜ ሸዋን ይገዙ የነበሩት መርዕድ አዝማች ኃይሌ ንጉሠ ነገሥቱን በመክዳት ተጠርጥረው ታስረው ነበር። ዳግማያት ቴዎድሮስም አቤቱ ዳርጌን የሸዋ ገዢ አድርገው እንዲሾሙ ተናገሩ ብሎ ሀገሬው አወራ። ነገር ግን ዳግማያት ቴዎድሮስ የኔን የጦር ሰፈራ ሲመለከቱት በጣም የደመቀና የተደራጀ ስለነበር ተጨነቁ በማለትም አንዳንድ ሰዎች ያኩ ተመጥሙ ነበር። ንጉሠ ነገሥቱን ማስጠርተው ዳርዬ ፈራሁ፣ በጥንድ ጦር የሚስተውን ኃይሌን ሽሬ በነጠላ ጦር ደርበህ ሁለት ሰው የምትገድለውን አንተን በሸዋ ላይ አልሾመም ብለው በግልጽ ነገሩኝ። እኔም የመከፋትና የቅሬታ ምልክት ሳላሳይ እና ሳልከፋ እሺ በማለት ዳግማያት ቴዎድሮስን በትህትና እጅ ነሳው። ልጅ ሚኒሊክ፣ በኋላም ንጉሥ ሚኒሊክ፣ ከዚያም ንጉሠ ነገሥት ዳግማያት ሚኒሊክ ከመቅደላ አምልጠው ሸዋ በገቡና በአባታቸው ዙፋን በተቀመጡ ጊዜም እኔ ወደ ትውልድ አካባቢዬ ወደ ሸዋ ተመልሼ ከወንድሜ ልጅ ከሚኒሊክ ጋር ተገናኘሁ። ሚኒሊክም ሸዋ ገብተው በአባታቸው አልጋ ተተክተው እንደመጣሁ እርሶ ቀጥታ የንጉሥ ሣህለ ስላሴ ልጅ ስለሆኑ ንጉሥነቴን ልተውሎ ብለው ጠየቁኝ። እኔም የለም አባታችን ሣህለ ስላሴ አልጋቸውን አውርሰው የሞቱት በቀጥታ ለአንተ አባት ለንጉሥ ኃይለ መለኮት ነው። አሁንም የነጋሲነት መስመሩ በዚያው ባንተ በኩል ነው መከተል ያለበት በማለት እንብ ያልኩኝ። ከዚያም በኋላ ከንጉሥ ሚኒሊክ ጋር እንደ አባትና ልጅ ሆነን ከ30 ዓመት በላይ ኖረናል። የተለያዩ አካባቢዎችን በማቅናትና በማስተዳደር ሥራ ውስጥ የላቀ ድርሻ ነበረኝ። ከነዚህ አካባቢዎች መካከል አርሲ፣ ሰላሌና አካባቢ ይጠቀሳሉ። ንጉሠ ነገሥት አጼ ዮሐንስ አራተኛ እና ንጉሥ ሚኒሊክ በተቀያየሙ ጊዜ አስተራቂ ሽማግሌ ሆኜ ያገለገልኩት እኔ ነበርኩ። ንጉሠ ነገሥት አጼ ዮሐንስ አራተኛ እና ንጉሥ ሚኒሊክ ደብዳቤ የሚጻጻፉትም በእኔ በኩል ነበር። ደጃዝማች መሸሻ ሰይፉ በሸፈቱ ጊዜም ተቆጪው፣ አስማሚውና መካሪው እኔው ነበርኩ። በአድዋ ጦርነት ወቅትም ንጉሠ ነገሥት ዳግማያት ሚኒሊክ ለጦርነቱ ወደ አድዋ በተጓዙበት ወቅት የንጉሠ ነገሥቱን ቦታ ተክቼ አገር አስተዳድር ነበር። ብዙዎች በመልካም ጠባይ፣ በበጎ ሐሳቢነቴና በጦር ጀግንነቴ ያስታውሱኛል፣ ስሜንም ያነሳሉ።